ኢትዮጵያ ተገዳ የገባችበትን ህግ የማስከበር ዘመቻ ሁኔታ ወደ ጎን ገሸሽ በማድረግ የዓለም ህዝብ የተሳሳተ ምስልና መረዳት እንዲዝ በማድረግ የምዕራባዊ ሚዲያ የተጫወቱት ሚና ቀላል የሚባል አልነበረም። ይሄ ከእውነት የራቀ ዘገባቸው በቅርቡ በኢትዮጵያ ተፈጽሞ ትዝብት ላይ ጣላቸው እንጂ አፍሪካ ሙሉ ለሙሉ ሊባል በሚችል መልኩ በሚዲያዎች መስመር በለቀቀና ከእውነት በራቀ ዘገባ ብዙ ዋጋ ከፍላለች። ያለፈውን ሁሉ ትተን የቅርቡን ብንመለከት ብዙ የዲፕሎማሲ ጫናዎችን አልፎ በሰላምና በስኬት ለተካሄደው ለ35ኛው የህብረቱ መሪዎች ስብሰባ የሰጡት የሚዲያ ሽፋን ስኬቱን ሳይሆን ጉድለት ያሉትን ነበረ። ብዙ ነገር ሊባል ሲችል ያነሱት ነገር የቢቢሲ አሁን ለምሳሌ ምንድን ነው የአፍሪካ ህብረት መሪዎች ነው የአፍሪካ ሀገራት መሪዎች ቅሬታ እያሰሙ ነው፣ ብዙ የመንግስት ግልበጣ አህጉሪት ውስጥ እየተካሄደ ስለሆነ። ከዛ ደግሞ የእስራኤል ታዛቢነት እንትን ማግኘትና አለማግኘት፣ ከዛ የፓለስታይኑ ተወካይ በህብረቱ ያደረጉትን ንግግር፣ ያንን ነው ማጉላት የፈለጉት እነሱ። ምክንያቱም ለእነሱ የሚጠቅማቸውን እነሱ ያውቃሉ፣ አጀንዳ አላቸው። የአፍሪካን በጎ ገጽታ ማንሳት ሞት መስሎ የሚታያቸው የምዕራቡ ዓለም ሚዲያዎችን ማሸነፍ የሚቻለው አፍሪካ ስትተባበር ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለዚህ ደግሞ ፓን አፍሪካኒስት የሆነ ሚዲያ ያስፈልገናል ሲሉ የገዘፈ ሀሳብ ይዘው በቅርቡ በተካሄደው በህብረቱ ስብሰባ ላይ ብቅ ብለዋል። በሚዲያዎቹ ጫና ሲደርስበት ለከረመው የአፍሪካ ህዝብ የጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ ሁነኛ መፍትሄ ነው የሚሉት ገለልተኛ የፓን አፍሪካ ሪሰርቸር እና የሴንትራል አፍሪካ ቻናል ባለቤት የሆኑት ወይዘሮ ማሌት የሚዲያው እውን መሆን የፓን አፍሪካን ስሜት ለማጉላት እንደሚያግዝም ይናገራሉ። የአፍሪካ ችግር አያልቅም። አሁንም እዚህም እዛም ብዙ ቦታ ችግሮች አሉ። እነዛን ከአፍሪካ ከፓን አፍሪካኒዝም አንግል አይቶ ለመፍታት አገራዊ አህጉራዊ የሆነ ውይይት ለማድረግ ለተለያዩ ሰዎች ድምፅ ለመስጠት ብዙ ሚና ይጫወታል። ምክንያቱም አሁንም ሁሉም ሰው በየራሱ ሶሻል ሚዲያ ስር ነው 200-300 ይሁን ፎሎ በሚያደርገው በዛ ስር ባለ ሰው ነው መረጃው። ይሄን ግን በትልቅ ደረጃ ቢሊየንስ የሆኑ ሰዎች እንዲያዩት ተደራሽ እንዲሆን ማድረግ በእያንዳንዱ አገር ነው የቴሌቪዥን ጣቢያ የሚሆን ምን እንዲሰማ ማድረግ መቻል በጣም ትልቅ ጉልበት ነው የሚሆነው። ይህንን እውነታ ተረድተው መሪዎች ወደ ስራ መግባት ያለባቸው ይመስለኛል። ሚዲያው እንደታሰበው የአፍሪካውያንን ድምፅ እንዲያስተጋባ ከተፈለገም አፍሪካውያን ላይ የባለቤትነት ስሜት መፍጠርም ያስፈልጋል። አንድም በስራ በማሳተፍ ሊሆን ይችላል። ሁለትም እሱ ወጣቱ ይሁን የተለያየ የህብረተሰቡ ክፍል የሚቸግረውን ነገር እንዲሰማለት የሚፈልግ ድምፅ ሊሆንለት ይገባል። ይሄ የሚቋቋመው ሚዲያ የተለያዩ አፍሪካውያን በተለያየ ዓለም ላይ ያሉ እንደዚሁም አህጉር ውስጥ ያሉ ሜይንስትሪም ሚዲያውን የዓለም አቀፍ ሚዲያውን ካውንተር አታክ ለማድረግ የሚወጡ የውሸት መረጃዎችን እውነት በማምጣት ባላንስ ለመፍጠር የሚሞክሩ ብዙ አሉና እነዛን ማሳተፍ መቻል አለበት ብዬ አምናለሁ። ከዚህ ባለፈ ግን በዋናነት ሚዲያው ጥርስ የሌለው አንበሳ እንዳይሆን ከተፈለገ የፋይናንስ ምንጩ አፍሪካውያን እንጂ ምዕራባውያን ሊሆኑ እንደማይገባም ወይዘሮ ማለት ያነሳሉ። ሲቋቋም ፈንድ መደረግ ያለበት በራሱ በአባል አገራት ነው። ያኔ ራስ ፈንድ የምታደርገው ከሆነ የአፍሪካ ህብረትም ይሁን አባል አገራትም ይሁን ተስማምተው ፈንድ የሚያደርጉት ከሆነ ሌላ ኢቭን አፍሪካዊም የሆነ ሀብታም የሆነ ሰው ፈንድ ሊያደርገው ይችላል። ግን በፓን አፍሪካን መርህ ያመነ ሰው ፈንድ የሚያደርገው ከሆነ እዛ ውስጥ የሚሰሩትም ሰዎች ያንን አጀንዳ የሚያራምዱ ሰዎች ናቸው ማለት ነው። አንድ አልጀዚራ ካታር ተቀምጦ ዓለምን እንደዛ የዓለምን አጀንዳ ናራቲቭ መቆጣጠር የሚችል ከሆነ አንድ ቢቢሲ በእንግሊዝ ሀገር መንግስት ብቻ የተደገፈ እንደዛ ዓለምን መቆጣጠር የሚችል ከሆነ እንደዚህ 54 አገራት ከ1.3 ቢሊዮን በላይ የሆኑ ሰዎችን አጀንዳ የሚያራምድ የመገናኛ ብዙሃን እንዴት ነው ኃይል ሊኖረው ማይችለው? እንዴት ነው ያንን መቋቋም የማይችለው? ፓን አፍሪካኒስት ሚዲያው እውን እስኪሆን ድረስ ግን ከወዲሁ ለትውልዱ በተለያዩ ቻናሎች ስለ ፓን አፍሪካን እንቅስቃሴ ግንዛቤ መፍጠር እንደሚገባም ተነግሯል። ሚዲያ አንድ ነገር ነው። ነገር ግን
በትምህርት መዋቅሮቻችን ውስጥ መጨመር፣ ስለዚህ የሚያወሩ ታሪካዊ መጽሐፎችን አቬለብል ማድረግ፣ በተለያየ ይሄ ሚዲያ እስኪቋቋም ድረስ የተለያየ ፕሮግራሞች በተለያየ ቴሌቪዥን ጣቢያ ውስጥ የዚህ ሁኔታ መዘጋጀትና እንዲወራበት ማድረግ፣ ግንዛቤ መጨመር ያስፈልጋል። በተለይ ልጆች ላይ መሰራት አለበት፣ የሚቀጥለው ትውልድ ላይ መሰራት አለበት።